ከሰሞኑ በደቡብ ክልል ስር የሚገኙ ዞኖች በየምክር ቤቶቻቸው ክልል ለመሆን የሚያስችላቸውን ድምፅ ለማግኘት ተጠምደው ነበር የከረሙት ደቡብን እንደ ቅርጫ መከፋፈል ከሲዳማና ና ደቡብ ምዕራብ ክልል ውልደት በኋላም እንደቀጠለ ነው ከ5ምሳ በላይ ብሔር ብሔረሰቦችን የያዘው የደቡብ ክልል ከሀገሪቱ ትልቅ ከሚባሉት ክልሎች መካከል አንዱ ሁኖም ቆይቷል ከ 5 አመታት በፊት አሁን በስራ ላይ ያለው ቋንቋና ማንነትን መሰረት ያደረገው የከሸፈው ፌዴራላዊ አወቃቀር ተግባራዊ ላይ በተደረገበት ጊዜ በአምስት ክልሎች ተዋቅረው የነበሩ ክልሎችን በማዋሃድ በተፈጠረው የደቡብ ክልል ራስን የማስተዳደር ጥያቄ ከሰሞኑ ጎላ ብሎ በተደጋጋሚም እየተነሳ ነው ከአመታት በፊት የፌዴራል መንግስቱ የክልሉን አደረጃጀት ከዩኒቨርሲቲ ባሰባሰበው ምሁራን እስከ ውጭ ልምድ ሄደን የቀመር ነው ነው በማለት ሲዳማ ክልሉ ኖ ይውጣና አንድ ለ ለአምሳ አምስት ደቡብ ክልል ይቀጥል የሚል ጥናት ሁሉም ተወያይተው ቢያጸድቁትም የወላይታ አመራሮች አንቀበል እኛም ክልል መሆን አለብን ማን ነው ማንን የሚመራው ብለው መሟገታቸውና እስከ አመራር ስር የደረሰው ሂደት ውጤት ሳያመጣ ፋይሉ መዘጋቱ የቅርብ ጊዜ ትውስታ ነው እኖ ዛሬም በአንድ ሀፍታ ትንታኔያችን የደቡብ ክልል አውናዊ ሁኔታን እንዳስሳለን የደቡብ ክልል አሁንም ሌሎች ክልሎችን ማዋለዱን ቀጥሏል ከዚህ በኋላም የአደረጃጀት ጉዳይ መቆየት አለበት በሚል እስካሁን ቢቆይም እንደ አዲስ ከሰሞኑ አገርሽቷል እስካሁንም የዞን ምክር ቤቶች ክልልን አጸደቁ የሚለውን እንጂ ህዝቡ ገና ምን እንደሚል አለመታወቁ ደግሞ አሳሳቢ አድርጎታል በተለይ ጉራጌዎች የክልልነት ጥያቄ ዙሩን አክርረውታል በአዲሱ መዋቅር ህዝቡ እንደማይስማማ በሶሻል ሚዲያ ጭምር ተቆርቋሪነን የሚሉ ሰዎች ጉዳዩን እያሽከረከሩትም ይገኛሉ ኢዜማም በጉራጌ የክልል አደረጃጀት ጥያቄ ላይ ነቀ ያለ ተሳትፎ የሚያደርጉ አባላቱን ማስጠንቀቁን ተከትሎ አባላቱ ድርጅቱን እስከ መልቀቅ መድረሳቸው ምናልባትም የዞኑ ከሌሎች አልዋሃድም ሂደት ላይ ምስቅልቅሎሽ እንዳያጋጥመው አስግቷል ያለማው የደቡብ ህዝብ አዲስ ክልል በተፈጠረ ቁጥር አንዱ ተጎጂ ሌላው ተጠቃሚ የሚመስል አይነን ነገር ይታያል የሚለው ቁርሾ ሌላው አሳሳቢ ጉዳይ ነው የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ከዚህ ቀደም የሲዳማና ና የደቡብ ምዕራብ ኢትዮጵያ ህዝቦች ተብለው የሚጠሩ ሁለት ክልሎችን ያዋለደ ሲሆን ቀሪው የደቡብ ክልል ደግሞ የኦሞቲክና ና የሸዋ ክላስተር በሚል ለጊዜው ከሁለት መከፈሉ ከመንግስት በኩል መገለጹ የኢትዮጵያን ፖለቲካዊ ሁኔታ እየተቀየረ መምጣቱንም የሚያስረዳ ሁኗል የአሁኑን የደቡብ ብሔር ብሔረሰቦችና ና ህዝቦች ክልል በሁለት ክላስተር ከመክፈል ባሻገር የኦሞ ክልል ማዕከል ወላይታ ምንጭ እንዲሆን የሸዋ ክላስተር ማዕከል ደግሞ ቡታጅራ ና ሆሳና እንዲሆን ረቂ ቁሳኔ እንዳስተላለፈም ተሰምቷል የኦሞቲክ ክላስተር ተብሎ የተሰየመው የሚያካትታቸው ጋሞን ጎፋን ወላይታን ጌዲዮን ደራሼን ደቡብ ኦሞን ባስኬቶና ኮንሶን ሲሆን የሸዋ ክላስተር ተብሎ የተገለጸው ደግሞ ሀላባ ጉራጌን ስልጤን ከምባታን ጠምባሮ ና ሀድያን እንደሚያካትት መረጃዎች ይጠቁማሉ ጠቅላዩ በአንድ የፓርላማ ውሏቸው ማንም ለብቻው ክልል አይሰጠውም የሁሉ ሁሉም አመራሮች ታሽ ድረስ ወርዳችሁ ህዝቡን አሳምናችሁ የክላስተር አደረጃጀቱን አስፈጽሙ ማለታቸው ላውኑ የክልልነት ጥያቄም ገፊ ምክንያት ሆኖ ይቀርባል የደቡብ ክልል አመሰራረት ለመሆኑ እንዴት ነበር የደቡብ ክልል አመሰራረት እንዴት ነበር ብለው ለሚጠይቁ ሰዎች ከ1983 የያዲጋ አመጣጣ አንስቶ ብዙ ውስብስብ ነገሮች የተጫኑበት እንደሆነ መረጃዎች ያሳያሉ ኤርትራን ጨምሮ በ14 ክፍለ ሀገራት ተዋቅራ የነበረችው ኢትዮጵያ ኢህአዲግ ስልጣኑን ጨብጦ ተደርጎ የሽግግር መንግስት ሲቋቋም ኤርትራ ሳትካተት ቋንቋና ማንነትን መሰረት ባደረገ አዲስ የክልል አወቃቀር ተግባራዊ ሆነ ከዛ የጀመረው የክልልነትና የራስን እድል በራስ መወሰን ጥያቄ የአገሪቱ የጡዘት አጀንዳ ሙኖ ዘለቀ በዚያ ጊዜ አከላለል ክልል የነበረችውና እስከዛሬ ድረስ እንቆቅልሽ በሆነ ሁኔታ ክልላዊ መብቷን ያጣችው አዲስ አበባን ጨምሮ በመላ አስራ ክልሎች የተዋቀሩ ቢሆንም በሂደት አሁን የደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ክልል የተባለው መዋቅር በዚያ ጊዜው የአዲግ ባለስልጣን ዘንድ የሚታወቅም አልነበረም ታዲያ ከየት መጥቶ ደቡብ ክልል ሆነ የሚል ጥያቄም ታነሱ ይሆናል ነገሩ እንዲህ ነው የክልል መዋቅሩ ተግባራዊ ከሆነ ከሁለት ዓመት በኋላ አምስት ክልሎች ተዋህደው የደቡብ ክልል እንዲመሰረት ተደረገ በኋላም በወቅቱ ሁሉም ክልሎች ስያሜያቸውን በቁጥር የነበረ ሲሆን በዚህም ክልል ሰባት የሚባለው አደረጃጀት ጉራጌን ከንባታን፣ ሀዲያን የም ሀላባና ስልጤን ክልል ስምን ደግሞ ሲዳማን ጌዲዮን አማሮና ቡርጂን የያዙ ነበሩ በተጨማሪም ክልል ዘጠኝ ወላይታ ጋሞ ጎፋ ዳውሮና ሌሎችን የያዘ ክልል አስር ደግሞ ደቡብ ኦሞ ውስጥ ያሉ ህዝቦችን እንዲሁም ክልል አስራ ደግሞ ወንዝ ባሻገር ያሉትን ህዝቦች የያዙ ራሳቸውን የቻሉ ክልሎችም ነበሩ ነገር ግን ይህ አደረጃጀት በወቅቱ ከዋሳ ከፍተኛ ቁጣን ጫረ ደምም አፋሰሰ ታዲያ ይህ ያሳሰበው ኢህአዲግ ከሌሎች ክልሎች በተለየ ሁኔታ 56 የሚደርሱ ብሔር ብሔረሰቦችና ህዝቦችን በማዋሃድ ትልቁ የደቡብ ክልል እንዲመሰረት አደረገ የምጥቀን ውሳኔ ይሉታል ይህ ነው አሁን ላይ የክልልነት ጥያቄም እየተበራከተ መጥቷል በተለይ የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣቱን ተከትሎ በደቡብ ክልል በተናጠል ክልል ሆኖ የመውጣት ጥያቄ በክልሉ ካሉ ሁሉም ዞኖች የቀረበ ዋነኛ ጉዳይም ነበር በተለይም አለመረጋጋት ብሎም ለሰው ህይወት መጥፋትና ለንብረቱ ውድመት የሆኑ ጥያቄዎች በሲዳማና ና በወላይታ ውስጥም ተስተውለው ነበር በተለይም የሲዳማ ጥያቄ እየጠነከረ በመምጣቱ የተነሳ በምርጫ ቦርድ አስተባባሪነት በውሳኔ ተደርጎለት በክልልነት በመደራጀት ከደቡብ ክልል የወጣ የመጀመሪያው ዞን በመሆን አስረኛው የርዕሰ መንግስቱ ክልል ለመሆን ችሏል በማስከተልም የደቡብ ክልል ባዘጋጀው መዋቅር አማካኝነት የምራቦሞ የቤንች ሸንኮ የከፋ የዳውሮ የሸካ ዞኖችና የኮንታ ልዩ ወረዳ በአንድ ላይ ተጣምረው የደቡብ ምዕራብ ኢትዮጵያ ክልልን አዋለዱ ይህም የክልሉ መተርተር ሁለተኛ ውልደት መሆኑ ነው ከዚህ በኋላም ቢሆን በቀሩት የክልል ዞን ልዩ ወረዳዎች ክልሎች ውስጥ በጥምረት አሊያም በተናጠል ክልል የመሆን ጥያቄዎች የደቡብ ክልል ዋነኛ ጉዳይ መሆኖ ቆይቷል እዚህ ጋር መታየት ያለበት ዋነኛው ጉዳይ ይህ አዲስ የክልልነት ውልደት አሁን ድረስ ቁርሾ የሚነሳባቸው አካባቢዎች እንዳሉ መዘንጋት የለብንም ሌላኛው የክልሉን መፍረስ ሊጋርጠው የሚችለው አደጋ ከፌዴሬሽን ምክር ቤት የፖለቲካ ውሳኔ ሰጭነት አንጻር የሚዳስሱት በርካቶች ናቸው ይህም ማለት የክልሉ ህዝብ መበታተን ከዚህ ቀደም ክልሉ በምክር ቤቱ የነበረውን የውሳኔ ተጨነስ ስልጣን የሚያሳጣም ያደርጓል ሌላኛው ሀገሪቱ በእውቀት ሳይሆን በስሜት እየመራ ያለው ብልጽግና አሁን ላይ ያለው ሀገሪቱን የመበተን ጉዞ ከቀን ወደ ቀን እያጧጧፈ ይገኛል የሚለው አስተያየት ጠንከር ብሎ መሰማቱም ነው የደቡብ ክልል ፍጻሜ ምን ይሁን የሚለው ምናልባትም አሁን ላይ የክልሉ መሰረታዊ ጥያቄ ስለመሆኑ አያጠያይቅም ይህ ሀሳብ ግን አሁን የራሳቸውን የተናጠል ክልል ለመመስረት በሚፈልጉ ወገኖች ተቃውሞ እየገጠመው ባናቱም የዞኖች ና የልዩ ወረዳ ምክር ቤቶች በአዲስ ክልል ስር የመደራጀት እቅድ ያለ ህዝብ አመኔታ እየደገፉት ነው መባሉ የክልሉን ፍጻሜ በንጥልጥል እንዳያስቀረው ያሰጋል ሌላኛው መሰመር ያለበት ጉዳይ የጉራጌ የስልጤ ዞን ነዋሪዎች ራሳቸውን ችለው በክልሉ እንዲዋቀሩ በተደጋጋሚ ጥያቄ ሲያቀርቡ የነበረ ሲሆን አሁንም በዚህ ውሳኔ የገፉ መሆኑ የደቡብ ክልል ላቀደው አደረጃጀት በጎጎን ያለው አይመስልም ምንም እንኳን የርስቱ ይርዳው አስተዳደር እስካሁን በአዲሶቹ የክልል አወቃቀር ስር ለመታቀፍ የወሰኑትን ዞኖችና ልዩ ወረዳ ምክር ቤቶች ውሳኔያቸውን በሳል ሲል አድናቆቱን ቢገልጽም በገፍ ችግር እንዳያመጣ ሲሉ የሚያስጠነቅቁም አልጠፉም በዚህ ቀድመው የራሳቸውን ክልል ከመሰረቱት የሲዳማና የደቡብ ምዕራብ ኢትዮጵያ ክልሎች ውጪ ያሉት የክልሉ ዞኖችና ስድስት ወረዳዎች ለሁለት ተከፍ ፍለው አዲስ ክልል በመመስረት የኢትዮጵያን 12ተኛ እና 13ተኛ ክልሎች የሆናሉ ወይስ የደቡብ አዙሪት ዳፈው ለኢትዮጵያ የሚተርፍ ይሆናል የሚለው የጊዜ ጉዳይ ነው የዛሬን አበቃን ይህ አንድ አፍታ ነው